የነገስታት ንጉስ የሰራዊት ጌታ እግዚአብሔር ሁላችንንም እዚህ ዕለት እዚች ሰዓት ስላደረሰን ክብርና ምስጋና ለአንተ። ለእኔም ለአገልጋዩ ምስጢሩንና ጥበቡን ይግለጽልኝ። ለእናንተም የተበተነ አይደለ የተሰበሰበ ልብ፣ የተረበሸ አይደለ የተረጋጋ፣ የደከመ አይደለ የበረታ፣ የተወለደ አይደለ የለመለመ ህሊናችሁን እግዚአብሔር ያስጣችሁ ለሁላችሁ። ቃሉ የሚለው መኑ ይሃድገነ ፍቅሮ ለክርስቶስ ይላል። ከክርስቶስ ፍቅር የሚለየው ማን ነው? እስቲ ሁላችሁም በሉት ይህን ቃል። አይሰማኝም ድምፃችሁ? ረሃብ ነው? ጭንቀት ነው? ሞት ነው? ስደት ነው? ወይንስ መታረዝ ነው? የዚህ ቃል ባለቤት ወይንም የቃሉ ተናጋሪ የሆነው ማኅተተ ዓለም ወይንም የዓለም ብርሃን ዓለምን በወንጌል ያበራው የመረረውን ዓለም በወንጌል ያጣፈጠው የመጀመሪያው ሳውል የኋለኛው ጳውሎስ የተናገረው ቃል ነውና ስለ ቃሉ ክብርና ምስጋና ለሱ ይሁን። የእግዚአብሔር ልጆች ሁላችንም ዛሬ በዚህ ቅዱስ ስፍራ ከሩቅም ከቅርብም የተሰበሰብነው ከሩቅም ከቅርብም የመጣ ነው የሁለቱን ሐዋርያት በዓል ለማክበር ነው። ሁለቱም ሐዋርያት በእምነት በጽናት እግዚአብሔርን ያገለገሉ ናቸው። እኛም በእምነት በጽናት እግዚአብሔርን እንድናገለግል ኃይሉን እና ብርታቱን ለሁላችንም እግዚአብሔር ያድለን። ሰው እሚያመው ቢል በሕይወቱ ወደ ዓለም ተወደቀ ምን ይጠቅመዋል? ሰው ለብሻለው ቢል የሥጋ ልብስ ስለለበሰስ ምን ይሞቀዋል? የሰው ልጅ ትልቁ ልብሱ ትልቁ ሀብቱ እግዚአብሔር ነው። ስለዚህም እነዚህ ሁለቱ ሐዋርያት የሐዋርያት አለቃም አንዱ ቅዱስ ጴጥሮስ ነው። ሁላችሁም ተረጋጉ። አንዱ የሐዋርያት አለቃ ጴጥሮስ ነው። ጴጥሮስ በአባቱ በኩል ደግሞም በእናቱም በኩል ከሁለት ነገድ የተገኘ ሰው ነው። በእናቱ የስሞን ነገድ ሲሆን በአባቱ የሮሜን ወገን ነው። ስለዚህ ይህ ሰው ደግሞ በገሊላ አውራጃ በሆነች ቤተሳይዳ ተብላ በምትጠራ በምሕረት ቦታ አካባቢ የተወለደ ሰው ነው። ይህ ሰውም በሚገርምና በሚደንቅ መልኩ እነሆም ጽኑ የሆነ ታማኝ የሆነ አገልጋይ ሆኖ በአባትና በእናቱ ቤት አድጓል። ይህ ሰው
እና ካደገ በኋላ ኑሮውን ይገፋ የነበረው በእርሻ አልነበረም፣ በንግድም አልነበረም፣ ደግሞም በተለያየ ሥራ አልነበረም። ኑሮውን ይገፋ የነበረው አሳ በማጥመድ ነው፣ መረብ በመወርወር፣ መረብ ወደ ባህር በመጣል፣ መረብ በማጥመድ ይህ ሰው ይኖር ነበረ ይላል። ስለዚህ የእግዚአብሔር ልጆች ይህ ሰውን እነሆ ሲያገኝ የሚደሰት ሰው ነው። ሲያገኝ የሚከፋ የለም፣ ሲያገኝ የሚያለቅስ የለም፣ ሲያገኝ አንገት የሚደፋ የለም፣ ሲያገኝ የሚያዝን የለም፣ ሲያገኝ የሚጠወልግ የለም፣ ሲያገኝ የሚደክም የለም። ሰው ሲያገኝ ደስ ይለዋል። ያጣችሁን እግዚአብሔር ማግኘቱን ይስጣችሁ። ስለዚህ ይህ ሰው ሲያገኝ ደስ የሚለው ሲያጣ ደግሞ የሚከፋው ሰው ነው። በዚህ ምድር ላይ ግማሹ ዓለም ጨለማ ነው፣ ግማሹ ብርሃን። ዛሬ ማግኘት አለ፣ ነገ ማጣት አለ። ዛሬ ወጣትነት ዘመን አለ፣ ነገ ደግሞ እነሆ የእርጅና ጊዜ አለ። ስለዚህ እነዚህ የሚፈራረቅበት ሰው ነው። ይህ ሰው እነሆ በዚህ ሥራ ላይ ተጠምዶ 55 ዓመት ሲደክም ኖረ ይላል። ስንት ዓመት አልኳችሁ? ስንት ዓመት አልኳችሁ? ልብ በሉ፣ 55 ዓመት። ከዚህም በኋላ ቀደሳውን ቅዱሱ እከብራኤል ክብሩ የነገሥታት ንጉሥ የሰራዊት ጌታ ወደዚህ ሰው መጣ ይላል። ወደ እኔና ወደ እናንተም እሱ ይምጣ። እሱ ሲመጣ የደከመ ይበረታል። እሱ ሲመጣ የታረዘ ይነሳል። እሱ ሲመጣ የተጣላ ይታረቃል። እሱ ሲመጣ ባዶ ቤት ሙሉ ይሆናል። እሱ ሲመጣ አንካሳ የሆነው ሁሉ ይፈታና በደስታ ይዘላል። አሁንም እሱ ይምጣል። ያን ጊዜ ወደ እሱ መጣና መረቡን ጥተህ ተከተለኝ አለ። ክብርና ምስጋና ለስሙ ይሁን። ምኑን ጥተህ ተከተለኝ አለ? መረብህን ጥተህ ተከተለኝ። ታሁን በኋላ አሳ አጥማጅ አይደለህም አለ። አይዟችሁ ወንድሞች፣ ካሁን በኋላ አጫሽ አይደለህም። ካሁን በኋላ ሰካራም አይደለህም። ካሁን በኋላ ዘረኛ አይደለህም። ካሁን በኋላ ሐሜተኛ አይደለህም። ካሁን በኋላ አስጠንቋይ አይደለህም። ካሁን በኋላ መተት ደጋሚ አይደለህም። ካሁን በኋላ ሰበጣሽ አይደለህም። ካሁን በኋላ መረብ አትጨብጥም። ካሁን በኋላ የምንጨብጠው ካሁን በኋላ የምታገለግለው እነሆ እኔ ነው አለው። ክብርና ምስጋና ለስሙ ይሁን። እታቸዋለ እግዚአብሔር ልጆች ያን ጊዜ ይህን ካለው በኋላ ሰዎችን አጥማጅ አደርግሃለሁ አለ። በመረቡ የኔ የሆኑትን በመረቡ የኔ ያደረግኳቸውን በመረቡ እነሆ ለእኔ የተገዙትን አስገባልሃለሁ። እሱም ሁሉን ትቶ ተከተለው ይላል። ሁሉን ትተን እንድንከተል እግዚአብሔር ይርዳ። ከእኔ ጋር ናችሁ? ሁሉም ምን ብለን ትከተሉታላችሁ? እስቲ ሁሉን ትቸከተላለሁ የሚል ሰው ሁለት እጁ ብድግ አርጎ ይከተል። የዲታገር ሁሉን ትቸበሉ ስ ሁሉን ትቸ ከተላለሁ። ማን ነው የምትከተል? እግዚአብሔር ምንድን ነው? እረኛ ነው። እግዚአብሔር ምንድን ነው? የህይወት እንጀራ ነው። ክብርና ምስጋና ለስሙ ይሁን። ሁሉን ትቸ ነው ያለው። የእግዚአብሔር ልጆች ሁሉን ታውት፣ ሐሜቱን ታውት፣ ዘረኝነቱን ታውት፣ ማስጠንቆሉን ታውት፣ መተት ደጋሚዎች ላይ ደጅ መጥናቱን ታውት፣ ሟርቱን ታውት፣ ሁሉን ነገር ታውት፣ ሱሱን ታውት፣ ክርስቶስን ተከተሉት። ማንን ተከተሉት አልኳቸው? ክርስቶስ። ምኑን ትተ? ምናም ግስንግሱን ትቱ። ግስንግስ አሸንግጣው አይደለም? የዓለምን አሸንግጣው፣ የዓለምን ድካም፣ የዓለምን ውጣ ውረድ ተውት። ሁሉን ትቶ የዓለምን ውጣ ውረድ ትቶ ተከተለው። ገና መና ሲያበረክት አላየውም።
ገና ደግሞ እንደ መቃብር ላይ ብርሃነ መለኮቱን ሲገልጥ አላየው። ደግሞ በኃይል ከፍሎ ሲሻገር አላየው። ደግሞ ነፋሱ ሲገስጥ አላየው። ሁሉን ትቶ ግን ገና ሳያይ አምሮ ተከተለው ይላል። ከዛን በኋላ ሁሉን ትቶ ተከተለው በኋላ ሲርባቸው ይመግባቸው፣ ሲደክማቸው ያሳርባቸው፣ ደግሞም ሲጠወልጉ ያለመልማቸው፣ አይዟችሁ አትጡ ይላቸዋል። አይዟችሁ ምን አትበሉ፣ አይዟችሁ አትፉ። ይህን እያላቸው ይሄዳል። አንካሳውን ለምጻሙን ሲያነጻ እያዩት ነው። ከዕለታት አንድ ቀን እነሆ ቃሉን ወይንም ታሪኩን እንደምናየው ማቴዎስ 16 ላይ ቁጭ አለ መካከላቸው ላይ መካከላችን ለየድንግል ማርያም ቁጭ በለች። አሜን። ያን ጊዜ በሰዎች መካከል ብዙ ጥያቄ ነበር ይላል። ብዙ ጥያቄ ነበር። እዚህ ውስጥ ብዙ ጥያቄ ያለን ሰዎች ነበር። ብዙ ጥያቄ ይዘን የመጣ፣ ብዙ ጭንቀት ይዘን የመጣ፣ ብዙ ሀሳብ ይዘን የመጣን ሰዎች አሉ። በብዙ ሀሳብ ውስጥ፣ በብዙ ጥያቄ ውስጥ፣ በብዙ ጣውረድ ውስጥ መካከላቸው ላይ ቁጭ ሰዎች ሰው ልጅ ማን ይሉታላቸው። ያን ጊዜ ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ከነቢያት አንዱ ነው ይሉሃል፣ ዮሐንስ ነው ይሉሃል ያሉ ተነጋገሩ። እናንተስ ማን ትሉኛላችሁ? ችኩሉ ጴጥሮስ፣ ታማኙ ጴጥሮስ፣ ወተቀሰው ጴጥሮስ ምን አለ? አንተ ይሄ እግዚአብሔር ልጅ አለ። ክብርና ምስጋና ለስሙ። አንተ የሕያው የእግዚአብሔር ልጅ ናል። ይህንን ስጋና ደም አልገለጠልህም ማለት ይህንን ስጋና ደም አልገለጠልህም፣ ይህንን ማንም አልነገረህም፣ ይህንን ማንም አላስተማረህም። ይህንን የገለጠልህ ሕያው የሆነ አባቴ የሰማይ አባቴ እንጂ ስጋና ደም አልገለጠልህም። አንተ ከዛሬ ጀምሮ አለት ነህ አለ። ምንድን ነህ አለው? አለት ነህ፣ አለት ነህ፣ አለት ነህ። ከዛን በኋላ ይህን ካለው በኋላ በዚህም ማለትነት ቤተ ክርስቲያንን እሰራለሁ አለ። የሲኦል ደጆችም አያናውጿትም። ለአንተም የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። በሰማይ ያሰርኸው በምድር ምን ያለ ይሁን? የታሰረ ይሁን። በምድርም የፈታው በሰማይ ምን ያለ ይሁን? የተፈታ ሰው። እሺ፣ የተፈታ ሰው ማን? በጴጥሮስ ቃል የተፈታ፣ በሐዋርያት ቃል የተፈታ፣ በሊቃውንቱ ቃል የተፈታ፣ በካህናት ቃል የተፈታ ማን ነው? የእግዚአብሔር ልጆች ተፈትቻለሁ የሚል ሰው እስቲ እጁን ከፍ አድርጎ ያሳዩ። እግዚአብሔር ይፍታ አልተባልም? ከፍ አድርጋችሁ አሳዩ። ተፈትቻለሁ ምት አመስግኑ። የፈታችሁ ስለዚህ ይህን አለው። ይህንን ካለው በኋላ እነሆ የእግዚአብሔር ልጅ እውነታዊ የሆነውን ቃል ደግሞም ቁልፍን ሰጠው ይላል። ይህን እያለ አደገ፣ ይህን እያለ ኖረ፣ ይህንን እያለ አብሮ ኖረ። ጴጥሮስ ከልጣት አንድ ቀን ግን እንከን አግኝቶታል። አይዟችሁ፣ ያለ እንከን ክርስትና ይጸናል። ያለ እንከን ሰው እንዴት ይኖራል? ያለ እንከን እንዴት ሰው ተኝቶ ይነሳል? ተኝተን እንኳን የምቸነገል። ያለ እንከን ሰው መንገድ አይድን፣ በመንገዱ ላይ እንቅፋታል። ያለ እንከን ሰው አይመላለስም፣ በመመላለስ ውስጥ ክሳል። ስለዚህ ከዕለታት አንድ ቀን ጌታ ተላልፎ ሲሰጥ እንኳን እነሆ በሰዎች መካከል ጴጥሮስ ነበረ ይላል። ከአነጋገሩ የተነሳ አንዷ ሴት ብድግ ብላ ምን አለችው? ይህ ሰው የእሱ ደቀ መዝሙር ነው፣ ይህ ሰው የእሱ ነው፣ ከእርሱ ጋር አይቻለሁ ስትል ኧረ አላየሁትም ብሎ ክል። እየሰማችሁ ነው? ግን እየሰማችሁ ነው? ምን ብሏል? ምን ብሏል? አይታችኋል። አይዟችሁ፣ ዛሬ ሰካራም ልንሆን እንችላለን። ዛሬ ነፍሰ ገዳይ ልንሆን እንችላለን። ዛሬ በስጋ ሀሳብ ውስጥ ልኖር እንችላለን። ግን በስጋ ሀሳብ እየኖር በስጋ መንገድ መመላለስ አይደለም፣ መመለስ ነው። በስጋ መንገድ መውጣት መውረድ አይደለም፣
ፍርሳ ህይወት መመለስ እንመለስ እግዚአብሔር ይርዳ አሜን እንመለስ ከዛ በኋላ ይሄ ሆነ ያን ጊዜ ይሄ ሆነ በኋላ ደሮ ጮኸ ደሮ ስትጮህ ሶስት ጊዜ ትክለኛለህ ያለው ቃል ጴጥሮስ ትዝ አለው ከዛ በኋላ ይሄ ሆነ በኋላ ጴጥሮስ ምን አለ ተጸጸተ ለሰማችሁ ነው ምን አለ አለቀሰ አለባ ተንበረከከ ዮናስ የተባልኩት አይሆንም አልኩት ሆኖ አገኘሁት አልሆንም ያልኩት ወደብኝ አሁን ግን ተጨነቅኩኝ አለ ያን ጊዜ እነሆ ከሐዋርያት ጋር ተቀላቀለ የጌታ ትንሣኤ ተነስቷል ሲባል ሰማ የጌታ ትንሣኤም ለጴጥሮስ ምን ሆነው እነሆ እምነት ሆነው ክብርና ምስጋና ለእግዚአብሔር ይሁን ለክህደቱ መድኃኒት ሆነ ለክህደቱ እምነት ሆነ ለክህደቱ ኃይል ሆነ ያን ጊዜ የጌታ ትንሣኤ ላለቀሱ ሴቶች ምን ባጠርጓል ደስታ ሆነ ጴጥሮስ የሁሉ እየሆነ ሰላም ለእናንተ ይሁን ሲል ሁሉ እያየ ነው ይህ ከሆነ በኋላ ግን ይህ ከተደረገ ተፈጸመ በኋላ የእግዚአብሔር ልጆች ታሪኩን እጥር አደረግላቸዋለሁ አላስረዝምባችሁ ለምን ካላችሁ ሐምሌ አምስት የሐዋርያት ጾም ፋሲካም ስለሆነ ስለዚህ ለዚህ ብዙ ጊዜ ልናስብ እንችላለን ስለዚህ ይህንን ለማድረግ ደግሞ ታሪኩን ላሳጥርላችሁ ይህ ከሆነ በኋላ ጴጥሮስ ምን ሆነ ስንል ሽባ የሆነውን ሰው እግር ተጥሮ ፈታ የት ላይ ብትባሉ የሐዋርያት ሥራ ምዕራፍ ሶስት ላይ እነሆም አንድ ለማኝ ምስኪን ሰው መንገድ ላይ አዩ መንገድ ላይ ተቀምጦ ይለምናል አትረፉኝ ሲል ምን አለ ጴጥሮስ ያን ጊዜ ወርቅ እንዳንሰጥ ወርቅ የለንም ብር እንዳንሰጥ ብር የለንም ልብስ እንዳንሰጥ ልብስ የለንም ሀብት እንዳንሰጥ ሀብት የለንም ያለንን ግን እንሰጥሃለን እየሰማችሁ ነው ያለንን ምን እንልሃለን እንሰጥሃለን ወደኛ ተመልከታል እስቲ በሉት የቃልና ያለንን እንሰጣለን በሉ ወደኛም ተመልከት ይሄናም የተቸገረ ሰው እንሰጣል ሲባል የተራበ ሰው ተበላለ ሲባል የተጠማ ሰው ተጠጣለ ሲባል የደከመ ሰው ታርፋለ ሲባል ማረፊያ ቦታውን ይናፍቃል ስለዚህ ይሄ ሰው ማለት ምንጭ ነው ቀና ብሎ አየ ሰፍ ብሎ በናዝሬቱ ኢየሱስ ክርስቶስ ተነስና ተመላለስ አለው በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለ። ያን ጊዜ ከእስራት እንደሚፈታ ሰው እነሆ የታሰረበት እነሆ ሽባ የሆነበት ማሰሪያ ተፈታለት በደስታም ዘለለ ቁርጭምጭምቱም ምናለለትላል ቁርጭምጭምቱም ጸናለት በደስታ እየዘለለ ወደ ቤተ መቅደስ እየሮጠ ገባ ነው የሚለው ክብር ስሙ ይሁን። በጴጥሮስ ቃል ጴጥሮስ በሲያል ህመምተኞችን በጥለው የሚፈውሶ ከዕለታት አንድ ቀን አንድ ጣቢታ የምትባለዋን ሴት ይዋል ሐዋርያት ሥራ ልክ እንደዚሁ ሙታለ ተገንዛለች ተብሎ ወደ መቃብር ተወርተሎ ብዙ የሚያለቅሱ ሰዎች ተሰብስበው ሳለ ብዙ የሚያዝኑ ሰዎች ሁሉ ተሰብስበው ሳለ ያን ጊዜ ጴጥሮስ መጣ። ማን መጣ? ጴጥሮስ መጣና ምን አለ? ያችን ሴት ጥላውን ጣለ። ያችን ሴት ጥላውን ሲጥልባት ሙታለች አሏት ብላቴና ተነሳች። ክብርና ምስጋና ለስሙ ይሁን። ተመላለሰ ባንደበቱ እንደይግቦ ስለ ጌታ ትንሣኤ ሲናገር ስለ ነገረ ስጋዬ ሲሰብክ የሁሉም ልባቸው ምን አለ? በምን በማን ቃል ከማና በሚወጣ ከጴጥሮስ በሚወጣው ቃል የሁሉም ልባቸው ተነካ። ከዛ በኋላ በአንዲት ቀን ስብከትን
እንኳን 3000 አማኝ አፈራ። እኔ ምላቸው እኮነ በኋላ እዚህ እኮነ በኋላ ነን ቄሳር በደገሰ ጊዜ በሮም በደገሰ ጊዜ አብያተ ጣዖታትን ማሰራ ጊዜ አብያተ ክርስቲያናት ይፈርሱ ብሎ አዋጅ በታወጀ ጊዜ ጦርነት በተከፈተ ጊዜ ስመ ክርስትና ይጠራ የእግዚአብሔር የምትሉ ስም ይጠራ። በእኔ ላይ የሚጠራው የጣዖት ስም ነው ያገዘ የጣዖት ነው ተብሎ በታወጀበት ሰዓት ድል አድርጎ ሲመለስ ንጉሱ በክርስቶስ ስም የሚጠሩ የክርስቶስን ስም የሚሰብኩ የክርስቶስን ስም የሚናገሩ በሮም ምድር ላይ ያሉ ክርስቲያኖች ሁሉ ይታረዱ ነው አዋጅ አወጀ ነው። እኔ ጋር ናችሁ? እኔ ጋር ናችሁ? እግዚአብሔር ይባርካችሁ። ይህ ከሆነ በኋላ ይህ ከታወጀ በኋላ ይህ ከሆነ በኋላ ነው የእግዚአብሔር ልጆች ጴጥሮስ ሰማ ይላል። ማን ሰማ? ጴጥሮስ ማን ሰማ? ጴጥሮስ ምኑን ሰማ? ጦርነቱን መታረዱን ሰማ። ጴጥሮስ ትጥቁን ፈታ ይላል። ወይም ልብሱን ቀየረ ይላል። ልክ ያን ጊዜ ልብሱን ቀይሮ ትጥቁን ፈቶ ሲመለስ ተከተማ ሲወጣ ጌታ ኢየሱስ ክርስቶስን ሲመጣ አገኘው መንገድ ላይ። እኔ ጋር ናችሁ? ማንን አገኘ? ማንን አገኘ? ኢየሱስ ክርስቶስ። አይገርም? ኢየሱስ ክርስቶስን አገኘ። ከዛ በኋላ ኢየሱስ ክርስቶስን እርጥብ እንጨት መስቀል ተሸክሞ ሲመጣ አገኘው። ጌታዬ አምላኬ ወዴት ትሄዳለህ? ወዴት ትሄዳለህ? ወዴት ነው የምትሄደው? ያን ጊዜ እነሆ ጴጥሮስ ምን አለ? ጴጥሮስ ይህን ካለ በኋላ ኢየሱስ ክርስቶስ ምን አለው? አንተ የፈራኸው፣ አንተ የሸሸኸው፣ አንተን ያስፈራህ መስቀል እነሆ ዳግም በሮም አደባባይ ላይ ልሰቀል እሄዳለሁ። አንተ ተምትሰቀል እኔ ስለ ከእኔ ጋር ናችሁ? አንተ ተምትሰቀል እኔ ምን ልበል? አይሰማኝም ድምፃችሁ። እኔ ባላልኩም አይደለም ተው አላልኩም። አረ ተው፣ አረ ተው። እልልታ ክርስትና ላይ ያለምቀው እልልታ ክርስትና ላይ ያነጻነው ማጸነው ዳግም ልሰቀል እሄዳለሁ። አንተ ተምትሰቀል እኔ ልሰቀል፣ አንተ ዳግም ተምትሰቀል እኔ ልሰቀል ብሎ ጴጥሮስ ተመለሰ። እነሆ ያን ጊዜ በወታደሮች እየሰበከ እየመሰከረ ጴጥሮስ መጣ ይላል። የእውነቱን ቃል እየተናገረ ድውይ እየፈወሰ ሙታንን በቃሉ እያስነሳ መጣ። ለምጻሞች እየነሱ፣ ሽባዎች እየተረተሩ፣ በሽተኞች እየተፈወሱ ጴጥሮስ ሲናገር ሁሉም ተሰበሰቡ ይላል። ጴጥሮስ ማስተማሩን አላቆመም። ከክርስቶስ ልቅ የሚለየ ማን አልኋለው? ልክ ያምን እየሆነ እያለ ዙሪያውን ምን ሆነ? የዚህ ንጉሥ ወታደር ዙሪያውን ከበበ። ከዛ በኋላ ጴጥሮስን ያዙት ይላል። ከኔ ጋር ናችሁ? ጴጥሮስን ምን አሉት? ያዙት። ጴጥሮስን ከያዙት በኋላ እንሰቅልሃለን አሉት። እርግጥ እርግጥ ጴጥሮስ የሮም ሰው አይደለም። የሮም ዜግነት የሌለው ሰው የተለየ ግርፋት ይገረፋል። ለምን ካላችሁ ይታሰራል፣ ይገረፋል፣ ደግሞ ምራቅ ይተፋበታል፣ ብዙ መከራ ይቀበልና ይገደላል በመስቀል ይላል። እየሰማችሁ ነው? እየሰማችሁ ነው? ምን ስላልሆነ? የሮም ዜጋ ስላልሆነ፣ የሮም ዜግነት ስለሌለ፣ በሮም ምድር ላይ የተወለደ አይደለም። ከስምዖን ወገን ስለሆነ፣ ከሮሜን ወገን ስለሆነ፣ የገሊላ ሰው ስለሆነ የሮም ሰው አልነበረው። ስለዚህ የሮም ሰው ካልሆነ ደግሞ በግፍ እንግደለው አሉ፣ በግፍ እንስቀለው አሉ። ለምን? ምን የሚያሰቅለው ነገር ተገኘ ብትባሉ ወንጌል ሲያስተምር ስለተገኘ ነው። ወንጌል ያስተማሩ አባቶቻችን ኢትዮጵያውያን፣ ወንጌል የሰበኩ አባቶቻችን ኢትዮጵያውያን ቤተ ክርስቲያን ተምትፈርስ እኔ ልፈርስ አሉ። አባቶች እኮ ነበሯት ኢትዮጵያ። ኢትዮጵያ ምድር ላይ ስመ አምላክን የሚያስክር ተመጣ። እኔ ቅድሚያ ሽጉጥ ልጠጣ፣ እኔ ቅድሚያ ልገደል ብለው
ጴጥሮስ ፈጻሜ ተሰማይት ነው። ጴጥሮስ ዋጋ የተቀበሉበት ደግሞም ክብር ያገኙበት ይህንን ጽዋ ቀምሳለሁ ብለው ደግሞም ይችን ምድር ይችን የእምነት ይችን የወንጌል ፍሬ ያቆዩንን አባቶች ለልፋቸው አመስግኑልኝ። አባቶቻችን በዚህች ምድር ላይ ጥራት አይፈነጭም። በዚህች ምድር ላይ ሟርት አይነገርም። በዚህች ምድር ላይ ደግሞም ጣሪያን አይጨፍርም ብለው ሽጉጥ በሽጉጥ እነሆ ተመተው ደም አፍሰው ያጸኗት ያቆያት ቤተክርስቲያን ናት። ልል ብላችሁ አመስግኑ። አባቶቻችን ጥላቸው የአባቶቻችን በረከታቸው ይደርብን። አይታችኋል ከዛን በኋላ የሚሆነውን ኢትዮጵያ ምድር ላይ። ኢትዮጵያውያን ለእውነት ልንገራችሁ፣ ሂዱ ጃባናገር ኢትዮጵያውያን እንደ ፈጣሪ እንደ ክብር ተሰጥቶን በስማችን በኢትዮጵያውያን እና ኃይለ ሥላሴ በዛን ጊዜ በነጃንሆይ ጊዜ አደባባይ ተሰይሞ ኢትዮጵያ ትልቅ ክብር ስታገኝ፣ እኛ ግን ኢትዮጵያውያን ሆነን ከኢትዮጵያዊነት ክብር ወጣን። ከኔ ጋር ናችሁ። ኢትዮጵያዊነት ክብር ወጣ። ጸጋችን ስምናችን ተገፈፈ። መቼ? የውጭ ጥላት አይደለም፣ የውስጥ ጥላት። የውስጥ ጦር የውጭ ጦርነት ሳይሆን የውስጥ ጦርነት ተነሳ። እነሆ ፋሽስት ተነሳ። ለሃይማኖት ቤተክርስቲያን ተመርካቶ ይነሳ የሚል ራጉኤል ይነሳ። እንጦጦ ተራራ ላይ ይተከል። ልደታ ተከተማ ትውጣት እነሳ የሚል ከአምስት አገልጋይ ውጭ ተቤተ መቅደስ ውስጥ እንዳይገኝ የሚል አዋጅ ወጣ። ይህን አዋጅ እየሰማንማ እኛ ዝም አንልም። ይህን አዋጅማ እየሰማን እኛ ዝም አንልም። ቤተ ክርስቲያን ተምትፈርስ እኛ እንፈርስ፣ ቤተ ክርስቲያን ተምትዘጋ እኛ ይዘጋን ብለው ሰማዕቱ ቅዱስ ቴዎፍሎስ ሰባት ቀን ምግብ ሳይበሉ በቤተ መንግስት ታስረው ለዚች ክብር ቤተ ክርስቲያን እንደ ጴጥሮስ ክብር ሰጥተዋል። አመስግኑልኝ። ኢትዮጵያውያን ሰማዕታት ናቸው። ኢትዮጵያውያን ሐዋርያት ናቸው። ስለ ቃሉ ስለ እውነት ብለው የተሰዉ። ስለዚህ ጴጥሮስን የሚያሰቅለው ነገር ምን ነበር ስንባል የእግዚአብሔርን ቃል ተናገረም። ክርስቲያኖችን አበዛ ነው። ክርስቲያኖች በዙ፣ አብያተ ክርስቲያናት ሰፉ ነው ጴጥሮስ ሊያሰቅል የቻለ። ከዛ በኋላ ጴጥሮስ ፊት ወታደሮች ፊት ጴጥሮስ ቀረበ። ከዛ ጴጥሮስ ለወታደሮች ምን አለ? እንደ ሰማያዊ ንጉሴ፣ እንደ ሰማያዊ ክብሬው፣ እንደ ሰማያዊ አባቴ፣ ደግሞም እንደ ሕይወት እንጀራዬ እንደ ክርስቶስ አድርጋችሁ አትስጠሉኛል። የሰማችሁ ነው። እንደማን አርጋችሁ አትስቀሉኝ። እንደሱ የመሰቀል ክብር የለኝም። እንደሱ የመሰቀል ምን የብቃት የለኝም። አሁን ዝቅዝቃችሁ ስቀሉኝ። ምን ብላችሁ ስቀሉኛል? ምን ብላችሁ ስቀሉኛል? ከኔ ጋር ናችሁ? ከኔ ጋር ናችሁ? እንዴት አርጋችሁ ስቀሉኛል? ወይቁን ስቀሉኛል። ሲበክርስትና የተሰቅያው ካለው የሚል ሰው ማለት ለእውነት የተሰቀለ ማለት ለእውነት የተገረፈ ማን ነው? ለእውነት የታሰረ ማን ነው? እየሰረቅን ስንታሰር እግዚአብሔር እናማርራለን። እየዋሸን ስንታሰር እግዚአብሔር ዘንድ እናጉረመርማለን። የእግዚአብሔር ልጆች እንውጣ ካለን ሁላችንም እኛ የክርስቶስ ነን። ስለዚህ ያን ጊዜ የቁልቁል ይሰቀሉት፣ የቁልቁል ይሰቅለው። እነሆ በዛሬ ዕለት ጴጥሮስ ሰማዕትነትን የተቀበለበት ቀን ነው። በረከቱ ይደርብን። በረከቱ ይደርብን። ጴጥሮስ በረከቱ ይደርብን። ከዛን በኋላ የምናየው ጥራርጌ ልንገራችሁ፣ ሃይማኖቴን ጠብቄያለሁ፣ ሐዋርያው ሩጫዬን ጨርሻለሁ። ከኔ ጋር ናችሁ? ምንን አልኳችሁ? ሃይማኖቴን ጠብቄያለሁ። እስቲ በሉትሽ፣ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ። ጸጋ
ረከብ ለሱ ይሁን ለካህናት ይሁን ማለት የደላክ ለምንቀዳት ዛሬ ይርታ ከዛችን ብላቴና ባረን የዛችን ብላቴና ሻይ ተቀበለ እንደዚህ ነው። ሮማ አደባባይ ላይ አንገቱን በሰይፍ ጳውሎስ ተቆረጠ። የሰማችሁ ነው? የት? በሮማ አደባባይ። የት? በሮማ አደባባይ። ሮማ አደባባይ ላይ ተቆረጠ አንገቱ። ይጭካኔ አሬ ጭካኔ ሰው ሰውን እንደያለ ሰው ተሰውነት ወጥቶ አውሬ ሆነ። አውሬ ስለሆነ አሁን ባሰ አይደለም አንገት መቁረጥ ይለቀርና ማህፀን የሚቀድ ትውልድ ላይ ደርሰናል። ለከተማቸው አይደለም እሱ ይቀርና ጴጥሮስ የቁልቁል ተሰቀለ ብለናል። ሮማ አደባባይ ነው። አሁን ኢትዮጵያ ሮም ስትሆን ምን ተሰማችሁ? በጠራራ ፀሐይ ላይ ሰው ኤሌክትሪክ እንጨት ላይ ተዘቅዝቋል ተሰቀለም ኢትዮጵያ ምድር ላይ ተሰቅሏል። አስቡት ሮም አደባባይ ላይ ጳውሎስ ተሰየፈታል። ሰሞኑን እንኳን ጫካሌ ንሱ ገበሬዎች ሲታረሙ አላየ የ15 ቀን ህፃን ሳቀር ያለ የምህረት ኃይል ላክልን አሜን። የማዳንህን ኃይል ላክልን አሜን። በረከትና ረድኤት ለሁላችን ማድለ አሜን። ልክ እንዳልኳችሁ ሮማ አደባባይ ላይ ጳውሎስ አንገቱ ተሰየፈ ተቆረጠ። ጳውሎስ የተደብላች ብላቴና ተናገረች። ጳውሎስንማ ሂጂና አደባባይ ላይ ፈልጊው አንገቱን ቆርጠን ደግሞም ታርዷል አሏት። ለካንስ ጳውሎስ ታርዷል ሲሏት እሱ የክብር አክሊል ተቀዳጅቶ ሕያው ሆኖ ተነስቷል አለ። ክብር ለስሙ ይሁን። ይህን ባሏት ጊዜ እነሆ ጳውሎስ አንገቱን ጠምጥመነዋል በመሐረቧ፣ አንገቱን ጠምጥመነዋል በሴቷ ሻሻሉ እንቺ ሻሽሽ ብሎ ጳውሎስ ሰጣት ነው የሚለው። ክርስቶስ ይሁን። ስለዚህ በዛሬው ቀን እነዚህን ማይቶታል የቤተ ክርስቲያን ማይቶት የሆኑት የቤተ ክርስቲያን ሐዋርያ የሆኑት የሐዋርያው የቅዱስ ጳውሎስም የሐዋርያት አለቃ የቅዱስ ጴጥሮስም በዓል እያከበርን ነው የምንገኘው። እርግጥ ኢትዮጵያ ለብዙ ጊዜ የሐዋርያት ቤተ ክርስቲያን ብዙ አይገኝም። ያን የት ነው ካላችሁ አዲስ አበባ እንኳን ሁለት ቦታ ላይ ነው። እዚህና ጴጥሮስ ወይ ጳውሎስ ማለት ነው። ከበማ ምስጋና ለሱ ይሁን። ሁለት ላይ ስለዚህ የባል ደግሞ የባል ልክ ከሐምሌ አምስት አይወርድም ወደ ታይ ከሐምሌ አምስትም ወደ ላይ አይወጣም። የባል ትልቅ ባል ነው። ከዚህም አልፎ የሐዋርያት ጾም መፍቻችን ፋሲካችን ነው። ደስ ይበላችሁ ብላችሁ ተመሳሉ። በዚሁ ሐምሌ አምስት ቀን ደግሞ ርዕሰ ባሕታዊ አቡነ ገብረ መንፈስ ቅዱስን እናስባቸዋለን። የአቡነ ገብረ መንፈስ ቅዱስ ባላቸው ጥቅምት አምስት ቀን እንዲሁም ደግሞ ታኅሳስ 29 የነበረውን ጥር አምስት ቀን ልደታቸውን እናከብረዋለን። ጥር እንደዚሁም መጋቢት አምስት ቀን ደግሞ ምናቸውን እናከብራለን? እረፍታቸውን። የጻድቁ በረከት ይደርብን፣ የቅዱሳኑ በረከት ይደርብን። የሐዋርያው የጴጥሮስ የሐዋርያው የጳውሎስ በረከት እረዴው ፍቅር ለሁላችንም ያድለው። እስኪን ብድግ በሉ ሁላችሁ። ይህን በማላልኩ ስለጨረስኩ ልምላቸዋል ተሎ ጨረስኩ መስል እንዳላረዝምባችሁ ነው። እስቲ እጃችሁን ከፍ አድርጉ። ሁለት እጃችሁን አንድ እጅ አልፈልግም። አምላከ ገብረ መንፈስ ቅዱስ በሉስላችሁ። አምላከ ገብረ መንፈስ ቅዱስ፣ አምላከ ጴጥሮስ፣ አምላከ ጳውሎስ፣ ሀገራችንን ኢትዮጵያን ሰላም አድርግልን። አይሰማኝም ድምጻችሁ። የተጣሉትን ይቅር አቀብልልን።
እውነተኛ አባት አንተ ነው። ደም የማያስደስት አንተ ነው። በጠብ የማትደሰት አንተ ነው። አንተ ሰላም አድርገን፣ አንተ ጠብቀን፣ አንተ መንገዳችንን ምራን፣ አንተ ሕይወታችንን ባርከው፣ ከዓለም አሰራር አውጣን፣ የወደቅነውን አንሳን፣ የተጣላነውን ይቅር አበብለን ብላችሁ አመስግኑት እግዚአብሔር። ከዚህ በኋላም ሁላችሁም ብር ያዛችሁ ተነብራችሁ እግዚአብሔር ሆይ መባዬን ተቀበል። ምንን ተቀበል? ምንን ተቀበል? ምንን ተቀበል? መባዬን ተቀበል። እግዚአብሔር ሆይ ልመናዬን ተቀበል። እግዚአብሔር ሆይ ጸሎቴን ስማ። እግዚአብሔር ሆይ ምስጋናዬን ውሰድ ብላችሁ